እግዚአብሔር ምን አለ? መቀበያውን ይዤ ገብቻለሁ ብሏል። እግዚአብሔር ቃል አንደኛ ሳሙኤል ምዕራፍ 16 ቁጥር 1 አነባለሁ። የመጀመሪያውን ማነበው ግን የእግዚአብሔር የልቡን ሐሳብ ለሳሙኤል በነገረው ጊዜ እግዚአብሔር ምን እንደተናገረው የሚናገረውን ክፍል ነው። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቁት ለሳኦል የምታለቅሰው እስከ መቼ ነው? በቀንድ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁ፣ ወደ እሴይ ወደ ቤተልሔም እልካለሁ አለው። በቀንድ ዘይቱን ሞልተህ ሂድ። እግዚአብሔር አምላክ ሁለት ሰዎችን አይቀባም፣ ሁለት አይነት ሰዎችን። ከዚህ ነው የምጀምረው። አንደኛ በእግዚአብሔር ፊት የተናቁ፣ ሁለተኛ በእግዚአብሔር ፊት ያልተመረጡ ሰዎች አይቀቡም። ይሰማል ወይ? እግዚአብሔር የናቃቸውን አይቀባቸውም። እግዚአብሔር አምላክ ያልመረጣቸውን አይቀባቸውም። እግዚአብሔር አምላክ ለናቃቸው ቅባት የለውም። እግዚአብሔር አምላክ ላልመረጣቸው ቅባት የለውም። ዛሬ በዚህ ዘመን በብዙ መልክ የእግዚአብሔር መለኮታዊ አጀንዳ ወይም ሐሳብ እንሰማለን፣ እናያለን። ሰው ግን በራሱ ሚዛን የሚያስቀምጠው ነገር ቢኖርም ሰማይ ግን አንድ ነገር ወስኗል። ለተናቀና ላልተመረጠ የሚባክን ቅባት የለም። ምክንያቱም ሰው እንደዚህ ነው የሚያየው። ሰው እንደዚህ ነው የሚያይሽ። ሰው እንደዚህ ነው የሚያያችሁ። እና እግዚአብሔር አምላክ ለዚህ ጉባኤ ምንድን ነው ያለው ካላችሁ ሮሜ ምዕራፍ 8 ላይ እንደዚህ ሮሜ ምዕራፍ 8 ቁጥር 30 ላይ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። አሜን አሜን። እግዚአብሔር አምላክ ያለ ስራ፣ ያለ ገደብ፣ ያለ ምንም እንቅስቃሴ፣ ያለ ምንም አክቲቪቲ የከበርኩ ነኝ፣ ደም ፈሶልኛል ካላችሁ እግዚአብሔር ማንን ይቀባል ካላችሁ ያከበራቸውን ብቻ። መጽሐፍ ቅዱስ የተናቁ አይቀቡም፣ ያልተመረጡ አይቀቡም። እግዚአብሔር ግን በሮሜ 8:30 ላይ አስቀድሞ የወሰናቸውን ጠራቸው፣ የጠራቸውንም አጸደቃቸው፣ ያጸደቃቸውንም አከበራቸው፣ ያከበራቸውን ደግሞ ዛሬ ይቀባቸዋል። ለመቀባት ምንም ማስረጃ የለህም። ስራ እንዳትል ስራማ የለህም። ቅድስና እንዳትል ቅድስናማ በራሳችን ሙሉ የሆነ እግዚአብሔር ፊት እንደ ጽዋ የሚሞላ እግዚአብሔር የሚቀበለው ቅድስናና እግዚአብሔር የሚቀበለው ምንም አይነት ጽድቅ በራሳችን የለንም። ጽድቃችንም እርሱ ሆኖ ቅድስናችንም እርሱ ሆኖ በዋጋ ተገዝተን ደሙን አቅርቦ እርሱ ስለኛ ከታየ በኋላ እግዚአብሔር አምላክ አስቀድሞ የወሰናቸውን እናንተን ጠራና አከበረ። ካከበራችሁ ዛሬ ደግሞ ቅባት ትቀባላችሁ።